ከዚያም አለፈ ሲል እሷ ደሞ በጣም ተቆጪ ምናምንናት በነገራችን ላይ በጣም ጓደኛ ከመሆናችን የተነሳ ይሄ የሽፋን ስል እንዲለወጥ ምክንያት ይሆንኩትም እኔ ነኝ በእውነት አዎ ምክንያቱም ቤቲ ያው ዝም ብላ አንዳንድ እንትን አላት ቀጥተኛ ሰው ነች ሐሳቧን ከመግለጽ ወደ ኋላ አትልም ግን እንዳልኩ ሀገሪቷ ላይ ያሉ ሁኔታዎችንና ሰው የሆነ አንዳንድ የሚያብድበት ጊዜ አለ ዝም ብሎ ከመሬት ተነስቶ እንትን ሚል እሷ ይሄንን ይዘት አው ይሄን ይገልጽልኛል ብላ እዚህ ላይ ለመጠቀም የፈለገችው አንዲት የሆነች ራቁቷን ያለች ሴትና የሆነች የፈረንጆቻቱን ያበሻ እንደሱ አይነት ነገር ነበር ዞሮ ዞሮ እንደገና ነው ደርምሽው እንደዚህ መሆን የለበትም አጠቃላይ የሰውን ስሜት የማበረሰቡን እንትን መጠበቅም አስፈልጊ ነው ግን ላልተገባ ደግሞ ትርጉም ለመጋለጥ ራስሽ እድሉን አትፍጠሪ በሚል እንዲስተካከልም እንግዲህ ከመጻፏ ላይ በልቧ ያሰበችውን ነገር ለመግለጽ ስትሞክርና እኔ ያልኩትን ሐሳብ ተቀብላ ማስተካከሏ በራሱ የጓደኝነታችንን ጥልቀትና ደረጃ ያሳያል እንደውም ጥሩ ምሳሌ ስለሆነ ብዙ ባልናገር ይሻላል መልካም እንግዲህ ቤቲ አንቺም በተመሳሳይ ስሜ ነገር ቅርርብ አላችሁ ወይ እንዴት ሲገለጻል የሚለው እሱ ብዙ ነገር ተናግሮታል ጓደኞቻችን በርቀት በተለያየ መንገድ በራሳችን በስራ ሁኔታ ምን ወጣርበት ጊዜ አለና ለመገናኘት የተወሰነ የሚያዳግተን ነገር አለ ስሜን ነው ደወለልኝ መጀመሪያ ላይ በስልክ እሱ ነው ደወለልኝና የኔ ፕሮግራም እየሄደ ነበር የሱም እየሄደ ነበርና ሲደውልኝ ደስ አለኝ በአጋጣሚ እሱን አደቃን አውቀው ነበር አቶ ተተካ ከዛ መሰለኝ ስልኬን አገኘው አታውቂው ማለት ነው ተተካ ነው ብለሽም ተጠይቂ ተተካ በቃ አዎ አዎ ኮንታክት ፈሳትዬ ነውና እሱ ነው ደውለልኝ ሲደውልኝ በጣም ደስ ብሎኝ ነበር ከዛ ያው እሱ እንዳለው ብዙ ኃይለኛ አይደለም እኔ እሱ እንደውም አምባገነን ነው እንግዲህ በኋላ ላይ እና ያለች በጣም እኔ ኃይለኛ አይደለም አምባገነን ነው እሱ አሁን ራሱ 30 ደቂቃ አርፍርኩት በሱ ምክንያት ነው ሲቢቲ ነበር ቤቲ እኔ ምን ነው ሲና አምባገነን ነው በጣም አምባገነን ነውና ከመጻፉ ሽፋን ጋር በተያያዘ ያነሳው እውነቱ ነው መሳየ በእናን ነበር አጋጣሚ እና አጋጣሚ እኔ ከልጅነቴም የልቦለድ መጻፍ ጻፊ መሆን ፈልግ ነበርና ወደ ቴሌቪዥን ከጣቢያ ከመምጣቴ በፊት የተጀመረ የልቦለድ መጻፍ ነበርኝ እና በባልኝ በተጣበቀ ጊዜ ጨረስኩት ልቦለድ መጻፍ ስናንዲት ሴት የሚተርክ የፍቅር ህይወት የሚተርክ መጻፍ ነው ትንሽ የአውሬ ባህሪ አይነት ያላት አስተዳደጓ ላይ ችግር ገጥሟት ግን በጣም ብቸኛ አይነት ሴት ናት ካራክተሯ መጨረሻ ላይ በአደራ የምትቀበለው ውሻ ሰዎች ተተውላት የሚሉትና በአደራ የምትቀበለው ውሻ ህይወቷን እንዴት አድርጎ እንደቀየረው ረህራይ ውስጥ እንደጨመረ የሚናገርና የዳነችበትን በስነልቦና የደረሰበትን ቀውስ የዳነችበትን ታሪክ የሚተርክ መጽሐፍ ነበርና ከሱ ጋር መሳየበላን እኔ ይገልጻል ብዬ ባሰብኩት መንገድ ኤዲተሩን ነግሬው ነበርና እርቃን ሴት እና አጠገቧ ውሻ አስቀምጦ ላከልኝ ኤዲተሩና የመጽሐፉ ሽፋን እንዲያዩ እሱ ሰጠውት በቃ በጣም ነው የሳቀው በቃ በትንታልን ሞት ነበር እዛ ከምግቡ ምናምን ጋርና በጭራሽ ሊሆን አይችልም በጣም አደገኛ ሽፋን ነው አለ ግን ሙሉ ለሙሉ ነው የተውኩት መጽሐፉን ራሱ ተቸው እነቱን ነው ብዙ ከኛ አገር ባህል እኔ ለመናገር የፈለኩትና ሽፋኑ ገጽ ላይ የወጣው ኤዲተሩ የሰራው መጽሐፍ ልካል ነበርምና እሱን ቁጫርኬ ይሄ እንደምታቀው የቴሌቪዥን ስራይን የሚተርክ እና በዛ ያሳደፍኩትን እና ልጅነቴን በተወሰነ የሚነካ መጽሐፍ ወጣ ማለት ነው ያ መጽሐፍ አልወጣም ቀርሞ ግን እውነቱን ነው እሱ በተናገረው መሰረት እኔም አስቀመጥኩት ታውቁት እንግዲህ ሌሎችንም ጉዳዮች እያነሳሳን የምንቀጥል ይሆናል ሁለታችሁም በመውጋች አንደበት በሰላት ችት የምትታወቁ የሚዲያ ሰዎች ናችሁና በዚህም ስራዎቻችሁን መሰረት አድርጎ የተለያዩ አስተያየቶች ከተለያዩ ጎራዎች ይሰነዘራሉ ስለነሱ በኋላ ላይ እያነሳ ጊዜ በፈቀደ መጠን እንጫወታለን እንደው አሁን ያለነው ትንሳኤ በዓል ላይ ነውና እንደው ከልጅነት ጋርም ይሁን ከመንፈሳዊት ጋርም የተገናኘ ነገር እንደው ለበዓላት
ወይም ለዩ ትርጉም አለው በእኔ ህይወት የምትሉት ከፋሲካም ከተለያዩ በዓላት የትኞቹ ናቸው? ከበዓል ጋር በተያያዘ እሷም የፕሮቴስታንት እምነት ተከታይ ነች። እኔ ደግሞ ዲያቆን ነበርኩኝና ከፋሲካ ጋር የተያያዘ ብዙ ማዕት ትዝታዎች ይኖሩኛል። በተለይ ህማማት ወቅት ላይ እስከ ምሽት በሚኖረን የቆይታ ጊዜ የጾም የስግደት የጸሎት ስርዓት አለ። ከዚያ ባሻገር ደግሞ ቅዳም ሱርለታ የቄጤማ ታቃለ ቄጤማ የሚታሰርበት እሱን የምናዞርበት ጊዜ ነው። እሱ በራሱ ትርጉም አለው። እንደዛሬው ያንንም ሳስበው በጣም በሚገርም ሁኔታ ይሄ አንዳንድ ጊዜ ይሄ እዚህ የኪራይ ሰብሳቢነት ምናምንና የሚባሉ አጀንዳዎች አብረው ተያይዘው ወይም ቢሮክራሲው ከእምነት ተቋማት ጋር ተያያዥነት አላቸው የሚሉ አካላት እውነት ለእውነት የቀረበ ሐሳብ መሆኑን የምትረዳበት መንገድ አለና ለምሳሌ ቄጤማ ስታድል የቄጤማ ከቄጤማ የሚገኘውን ገንዘብ እነዛ ንቂጭል ቂጭል ያረገ ዳቆኖ ካህናቱ የሚያዞሩት እነሱ ናቸው የሚካፈሉት። እና ሰፈር ስትከፋፈል በራሱ እንደ ደረጃ ነው ማለት ትልቁ ካህን ወይም የሆነ የቤተክርስቲያኑ አስተዳዳሪ ድረስ የሚደርሱት በጣም የሀብታሙን ሰፈር ይወስዱታል ምናምን እንደ ደረጃ እንደ ደሞዝ ዝቅተኛ ሰፈርም የሚሰጥ እንደ ተሰሚነት ቤተክነት ውስጥ ግን ደስ የሚል ተሰሚነት በደሞዝ ብቻ ሳይሆን የሚለካው በእውቀት ደረጃ ሳትነጋገር ተግባብተ የምትከባበርበት ቦታ ቢኖር ቤተክነት ነው። ምድብ ነበር አንተ? ሰሞነኛ ነኝ። ሰሞነኛ ማለት ደሞዝ የሚከፈለው ፒሮል ፈርሞ ምናምን። ከዚያ ግን ሰሞነኝነት ብቻ ሳይሆን ታዋቂነት ወይም የቅድሚያ የሚሰጥ በእውቀት ደረጃ ልክ በድምጽ ማማር ልክ እንደዚህ አይነት ነገር አለውና ሰፈር የምትመደብበት ቦታ ላይ ደና ደና ፍራንክ የሚገኝበት እንዲህ የሚለያይ ነገር አለው። ቄጤማ ማምጣት በራሱ አባ ሳሙኤል የሚባል ቦታ አለ። አርብ ከሐሙስ ጀምሮ እዛ እንሄዳለን። እዛ ስንሄድ ስንቅ ይዘን ነው። ዛሬ ግን ሰፈሩም እንዲቀራርበው አሁን ገላን ኮንዶሚኒየም የሚባለው የተሰራበት ቦታ ነው እንደኔ ሰፈር ሄደን የምናመጣ የነበረው። ከዚያ በኋላ የቄጤማ የተከፋፈልነውን ፍራንክ ይዘን እንደዚህ ለአመት ባላችን የተለያየ ነገር የምንገዛበት በጣም እንጆ የምናረግበትና በተለይ ደግሞ ማክፈል የሚባል ስርዓት አለ። እኔ አክፍዬ እስካሁን ድረስ ዶሮ አንዳንድ ጊዜ ሰዎች ዶሮ አልበላም ምናምን ሲባል ከሆነ ከባዕድ አምልኮ ጋር የሚያያይዙት ነገር አለ እና እኔ አንዴ በገባሬ ሰናይ ቅዳሴ ተረኛ ነበርኩኝ ለትንሳኤ ዕለት። ስለዚህ ለትንሳኤ ስቀድስ ደግሞ ማክፈል ይኖርብኛል። ማክፈል ማለት ደግሞ አርብ ምሽት በልተ እስከ እሁድ ማትበላበት ማለት ነው፣ እስከ ትንሳኤ ቅዳሜ ሌሊት ድረስ ማለት ነው። ከዚያ የበዓል ስለሆነ ደግሞ መጾሩም መስቀሉም በጣም ትልቅ ነው፣ ያምራል። ያን ጊዜ ደግሞ እኔ በጣም ትንሽ ልጅ ነኝ። ኢቭን ልብሰ ተክህኖን ራሱ በጧፍ ወገቤ ላይ ታስሮልኝ ነው የማደርገው እና ረጅም ነው። ከዚያ በኋላ እኛም እንደ ልክ እንደዚህ እንደ ቴሌቪዥኑ ማዕት አድናቂዎች አሉን። ተሰልፈው ምግቡን ምናምን ሳንቋጥረው በር ላይ የሚጠባበቁን አሉ። ቅዳሴ ስንጨርስ አፍህን ማደፍ ይኖርብሃል። እንደወጣው በጣም ከሚወዱኝ ከሚያደንቁኝ ምናምን ሰዎች አንደኛቸው ወይም አማላቀች ናቸው ወይ ወይዘሮ አልማዝ ባላስታውስ፣ ብቻ እንደወጣው ዶሮውን እንዳለ አጉርሰውኝ ከዛ በዛው አመመኝና ብዙ ለዶሮ አሁን እስከዚህም ነኝና ብዙ ነው የእኛ የፋሲካ ትዝታይ። መልካም ይኸው ጥያቄ ወደ ቤት ወደ አንቺ እናዞረው እና እንደው ከዚህ ከሴትነቱም ጋር አያይዘሽ ቤት ውስጥ ያለውንም ነገር በዓል ሲመጣ ይታወቃል እና እስኪ እሱን አስታውሽን። ብዙ አይደለውም በዓል አክባሪም አይደለውም። ይሄ ዳቦ ጠላን ዶሮ ምናምን አድርጌ ማክበር ሰው አይደለውም። ከቤቴ ብዙ አልወጣም፣ ብዙ አይደለም። ሌላ ራሱን የቻለ ምክንያት አለኝ እና ወይም እንደ ልምምድ ልትቆጥሮ ይችላል። የስሜናን ያህል ከፍ ያለ ሃይማኖታዊ ስርዓት ውስጥ አልነበርኩም። እኔ ግን የተማርኩት የጣሊያኖች ትምህርት ቤት ነበረ። እስከ ስድስተኛ ክፍል ትምህርት ቤት የተማርኩት ግብረ ገብ እንማር ነበር። አሰላ ካቶሊኮች ያስተምሩ ነበረ። ግብረ ገብ እንድንጸልይ እንገደዳለን እና ከዛ ጊዜም ጀምሮ እኔ አንድ ማስታውሰው ነገር በጣም ኢየሱስ ክርስቶስን እወደዋለሁ እና ስቅለትን የማሳልፍበት ብዙ ቤተሰቦቼ በጣም አክራሪ ሃይማኖተኞች
አልነበሩም ወንድሜ ግን የኔ ታላቅ ወንድም እንዲያቆን ነበር እንደ ስሜነ በቤተክርስቲያን ውስጥ አገለግል ነበር ግን እኔ ከዚህ ህማማት ወራቶችን በሙሉ በልጅነት የማስተውሰው ስለ ኢየሱስ አስብ ነበር እንደነገርኩ የካቶሊክ ትምህርት ቤት ውስጥ ስለተማርኩ የተወሰነ የመጽሐፍ ቅዱስ ክፍል ነበር የምንማርበትና በቃ ገደሉት እኮ ኢየሱስን እና አቆሰሉት እኮ ስለ ሰው ልጆች ነው ስለ ኃጢያት ነው የሚለው ስለ ኃጢያተኞች ነው ወደ ሲኦል ወረደ ከዛም ምርኮን ማረከ አይ ቲንክ አዳምን የሰው ልጆችን ፈታ በሙሉ የሚለው የሕማማትን ወር በሙሉ እኔ እየተሰቃየሁ ነበር ማልፈው ከዛ በኋላ ኢየሱስ ክርስቶስን እንደገናዳኝ አድርጌ ከተቀበልኩ በኋላ ግን የተደረገልኝ ነገር ያስታወስኩ ደስ ይያለኝ ያዘንኩ ሳይሆን እንደ ልጅነቴ ዘመን በጣም ደስ ይያለኝ እያመሰገንኩ ነው ምኖር ይሄው ነው ሰፊ ሃይማኖት አገልግሎት ውስጥ እንደሱ አልነበርኩ እሷ እኔ ለማሳጣት ያው ቀደም ሲል አንባገነንና እንትላለች እንጂ የማትሆነው ለማድረግ ወይም ደግሞ ይሄን ለመመለስ ጠላ ጠምቃለሁ ብላን ስለነበረ በጣም ስላልተዋጠልኝ ነው እና ጠላ ላይ እስኪ ፕሮሰሱን ብትነግረን በጣም ደስ ይለኛል ረሳውት አትልም እሺ እንግዲህ ባለሙያዎች በየቤታችሁ ማማረድ መቼም ይድበት ርቀት እንት ለማለት በመጀመሪያ ጌሾ ደረቀ ጌሾ የተወቅጦ ጥንስስ ይባላል እሱ በውሃ ይደረጋል 3 ቀን ይቆያል ታስሮ ይቀመጣል ገንቦ ውስጥ ከዛ ቀጥሎ የጠላቂጣ ይጋገራል ከዛ እሱ በደረቁ ይጋገርና ተሰባብሮ ከጥንስሱ ጋር ይቀየጣል ከዛ ትንሽ ይብቅል አብሮ ይከተትበታል ከዛ ገብስ ይቆላልና ከተቆላ በኋላ አሮ በደንብ ያረረ ገብስ ያ ይመስለኛል ያደረየውን መካከለኛ ጠፋ ይመስለኝ ከዛ እሱ ወፍጮ ቤት ይላል ከዛ እሱ በውሃ የመጣው ወፍጮ ቤት የመጣው በውሃ ይፈርፈርና ብረምጣድ ላይ ይቀመጣል እሱ በማጭድ እንኩሮ ይደረጋል ማለት ነው ከዛ ከሱም ከብቅል ጋር ትንሽ የብቅል ይደረግበትና ከዛ ስለነታም እየሳቀ ነው ከዛ ቂጣው ከነበረበት ቂጣ ጋር አይ ቲንክ ሱም 3 ቀን የሚቆይ ይመስለኛል ታስሮ ከሱ ጋር ይቀላቀላል ከዛ እስኪፈላ ተበቃል ታስሮ የተወሰነ እኛም እኔ መከተበት የነበረው ይዛኔ እርጥብ ጌሾ ግቢያችንም ስለነበረ እርጥብ ጌሾ እሱ በሙቀጫ ትንሽ ይመታና አብሮ ይቀላቀላል እሱ እስኪፈላ ይተበቃል ከዛ ድፍድፍ ምናምን ቅመሱልኝ ምናምን ደርሷል ላይ አሪፍ ነው ወይ ይባላል ከዛ እሱን እያቀጠኑ በጆኒያ እንትኑ እንዲጣራ ማለት ነው በጆኒያ ይታሰራል በውሃ እየተጠብጣ ዛተ ወይ ማለት እንግዲህ ያውኛ ባንጠምቅም በማየት ነው ሰለልታን ብቻ ነው እንጂ ያልነካቸው ኦልሞስት አይ በጠምቀሻል በቃ ነው ያረጋግጫለሁ ማውቅ ስለፈለኩ ነበር እንግዲህ በርካታ ኢትዮጵያን እንግዲህ በዚህ አንተማማምና ባለሙያዎችም ይሄንን ፕሮግራም የሚከታተሉ በየቤታቸው ሆኖ ይፈርዱታል ማለት ነው ከሰራ ጋር በተያዙ ስለሚነሱ ጉዳዮች ወደ ኋላ ላይ መልሳለን ለጊዜው ግን እንደው የመጨረሻ ላድርግና ከዚህ ከማህበራዊ ህይወታችሁ ጋር በተያዘ ፕሮግራማችሁ ይመስለኛል የሰጣችሁ ባህሪ አለ ያው ተኮሳትሮ ትንሽ ጠንከር ያሉ ጉዳዮች ስለሚነሱበት ሳቅ ፈገግታም ብዙም ማናይምና እንደው ማህበራዊ ህይወት ላይ እንዴት ናችሁ ህድርቁ አለሽ ቤቲ እኔ በነገራችን ላይ የዚህ ጉዳይ ነው ፕሮግራሜ ስለሆነ ሳይሆን በቃ እንደዚህ ነኝ አሁን ከቤቲም ጋር ስናወራ እንደዚህ ነኝ ይመስለኛል ከዚህ ውጪ ልሆን አልችልም ፕሮግራሙ ስለሆነ ወይም ዝም ብሎ የሆነ ሰው ለመረበሽ ምናምን አይደለም በቃ ኖርማል ባህሪ ይሄ ነው ከዚያ ውጪ ግን በሰፈር ደረጃ በርግጠኝነት ይመስከራሉ ሴንተር ነኝ በነገራችን ላይ ማለት በጣም ከመግባባት የተነሳ አሁን እኛ እኔ አካባቢ ያሉ ለኔ አካባቢ ያሉ ጓደኞቼ ማከል ነኝ በኔ ዙሪያ ነው ማሰባስበው እኔ ነኝ የሚሰባሰቡት እኔን መሰረት አድርገው ነው ማለት ብቻኛ ነኝም እንኳን ባልል ሁልጊዜ አስፈልጋቸዋለሁ ይመስለኛል ወይም ይሄ አሁን ሳይሆን ከድሮም ጀምሮ ማለት ነው
ከዚያ ውጪ አሁን አሉጣልኝም እንጂ እዚያው አካባቢ ላይ ያለው አንደኛው ቁብ ዋና ጻፊው ምን ይነኝ ቢሮ የምቆባለኝ እድርም ካንድም ሁለት አለኝ እና ማት ነገር በማህበራዊ ጉዳይ ላይ አሁን ብዙ በነገራችን ላይ እንኳን አነሳው ብዙ ሰዎች ናቸው የሚሉትና አሁን እንደዚህ ነኝና ቤቲን ቴሌቪዥን ላይ በማየት ብቻ ሌላ ላይፍ የሌለን ወይም ከማበረሰቡ ጋር እንዲግንነት አርገው የሚቆጥሩ ሰዎች ሊኖሩ ይችላሉና ግን አብዛኛው እንደውም ጊዜ እኔ እዚህ ማህበራዊ ኢሹ ላይና በጣም በቃ የተከፋፈለ ብዙ ብዙ ቦታ ብዙ ግሩፕ ብዙ ጓደኞች አሉኝ በተለያየ መልኩ በተለያየ ስራ ዘርፍ የተሰማሩ ስለዚህ ሁሉንም የማገኝበት እድል አለ ግን ሁሉንም ደግሞ እንዳላገኝ የማያደርገኝ አሁን ያልካቸው የቁብ የምናምን የምናምን የሚባሉ ነገሮች ስላሉ አነሰን በዛ ከሁሉም ወጪ ማሎንበት እድል የሚፈጥር ነው ይሄ ማህበራዊ እንትንና ብዙ ነው ግንኙነቴና በመታስበው ልክ አይደለም ሴንተር ነኝ ለማለት ነው ቤቲ ግን ያልተዋጠልኝ ነገር አለ በተለይ እዚህ ከድሩ ጋር በተያዘ ይቻላል ወይ ያለ ድር መንቀሳቀስ መኖር እነት ለምን ነገር አስቤበት አላቀም ግን በተኛ ሰው ነኝ መሰለኝ በተለያየ ሁኔታ ለምን እንደዛ እንደሆነ አላቀም ፈልጌ ይመስለኛል ብዙ ከሰው ጋር ቶሎ በቀራረብም ግን ብዙ ጓደኛ የሌለኝ ሰው ብቻዬን ሰሆን ብዙ ማሰብ የምወድ ሰው ነኝ ግን እግዚአብሔርን ስለማምን ይሁን ምናልባት በቅርብ ቶሎ ችግር ውስጥ ችግር አይደርስብኝም እና ድር ምን ያደርግኛል ብዬ ሊሆን ይችላል መቀርባቸው ሰዎች ሀዘን ሲገጥማቸው ግን አስተዛዝኝ ሄጄ አቃለሁ ልቅሶ ደርሼ ምግባብ ልቼ ምናምን አቃለሁ ግን ብዙ አሳስቦኝ አቅም የድርና የምናምን ጉዳይ እናቴ ሞታ በቀጥታ ከቀብር በኋላ መጥቼ ቤቴን ቆልፌን ቁጭ አልኩት እና ብዙ ሰው ማላወቀ ሚዲያ ላይ ወጥቼ እስከምናገር ድረስ መጣው በሩን ዘጋው ተቀመጥኩ ብዙ ቀን ቆየው እሷ ከሞተች በኋላ እንደዛ ነው ያሳደፍኩት የለቅሶን ጊዜና ወይኔ ይድር በኖር ይኖር ምንም ብዬ ብዙ ትዝ አላለኝም ባህሪ ሆኖ መሰለኝ በነገራችን ላይ አሁን እሷ እኮ እሱንም በዛው ለናገር ለቅሶ አልደረስክም እያለችኝ ነው ላለማስቸገር ይመስለኛል አሁን እንዳለችው ከተመለሰች ኋላ ሳይሆን ወይ እንግዲህ ብቻኛ ነህ ማለት ካለባት ትበል እንጂ ወደዚያ ስትሄድ ነው ለኔ የነገርሽኝ አይደል እንድከተልሽ ስላልፈቀድሽልኝ ነው አይደል አዎ ለክሶ ስትሄጂ ነው የነገርሽኝ አዎ በጣም ደንግጬ ነበር ደንግጣ ስትሄድ አጋጣሚ እኔ ደወልኩ በጣም በተረበሸ ሁኔታ ውስጥ ነበረች እኔ ብቻ ነበርኩ ማቀው ለሌሎቹም እንዳልነግራቸው ለባልደረቦቿ ነገረችኝና ለከተላት ሳስብ እንዳልፈቀድሽልኝም እንጂ ቀድሜ የሰማሁት እንዴ አልነበረም የዛንጊዜ በአገሪቱ ላይ ፖለቲካው ጫና ከፍተኛ ነበርና የተለያዩ ቀውሶች ነበሩ በተለያዩ ሀገሮች ላይ ካጫሉ ፍረጃ ምናምን ነበርና ዘመዶቿም ምናልባት እንዳይመቱኛ ከመፈልጋ ነው መሰለኝ እንደሱ አይነት ነገር ከለከለችኝ ኤኒዌይስ ነው ግን አንድ ያው በተለያየ መልኩ ወደ በኋላም ልናነሳው እንችላለን የዚያን ጊዜ አስፈሪ ጊዜ ነበር ይመስለኛል በጣም ስሜት የነገሰበት ሰዓት ላይ ነውና አምነህ ውነቷን ነው አንድ ጊዜ በመልህ በተለያየ ቦታዎች ላይ ስትሄድ እሷ ለምሳሌ በሌላ በኩል የሚገጥማት ጦስ እኔ በሚሄድበት ላይ ገጥም ይችላል ሰዎች በየራሳቸው ነው የሚፈርጁና እንደሱ እንደሱ አይነት ነገሮችንም ከመስጋት ምናምን ቀደም ሲል ያልኩበት አባባል ልክ ባይሆንም እንደዚህ አይነት ነገር አለ ሷም ደንግጣለች እና እንደሱ እንዳልከተላት የሚል ነውና አይ እንደዛ ሳይሆን ምን ነበር መሰለ አይ ቲንክ እዚህ ላይ ጽፈው ነው መሰለኝ አጫሉ እንደሞተ እንደተገደለ ከጥቂት ቀናት በኋላ ነውና በአገሪቱ ውስጥ የነበረው ነገር ይታወቃል ከፍተኛ የፖለቲካ ሁኔታ ነበርና እኔ ምኖረው በቤተሰቦቼ ተወልጄ የሚያደርኩት አርሲ ነውና በተለያየ ሚዲያ ላይ ጥሪዎች ተደርገው ነበር መንገዶች እንዲዘጉ የዛን ቀን ማለት ነው እኔ ቀዳሚ ቀን ነበርና ቲ የቀብር ስነ ስርዓቷና ያ ጥሪ ተደርጎ ነበር እኔ አማራጭ ስለሌለኝ ነው ምንም አማራጭ የለኝም ሌሎች ሰዎች ግን እንደዚህ አይነት እንትሮች በሚዲያ በተነገሩበት ሁኔታ መንገድ ይዘጋል በዚህ እንዳታልፉ በተባለበትና በሚዲያዎች
ነበረበት ጊዜ ላይ እሱ ለኔ ቀብር ኔ ለማስተዛዘን ብሎ ዋጋ መከፈል የለበትም እንጂ በዛ ካቢ ላይ ይፈረጃል በዛ ካቢ ላይ ይጣላል የሚለው እኔ አላቅም እስከዛሬ እንደምትጠና ማለቀም እጣላለው ይያልኩ ሳይሆን ይመስለኛል ምለ ከገጠመኝ ተነስቼ ነው በኋላ ላይ ስለምናወራና አንድ እዛው አካባቢ ያው እዛው መስመር ላይ የሆነ ቦታ ላይ እንደዚህ ጧት ነውና ወደዋ ሳይርኩኝ ከዛ መኪና ቆምና መዝሙር ፈለግን መዝሙር ቤት ነው መዝሙር ቤት ነው መዝሙር መስማበት የለም በጧት ዘፈን ላለ መስማት ልጁ እኮ የሆነ ምን ገና አንድ ፍሬ ነው የሆነ 16 አመት ምናም ቢገመት እንዴ ልክ ገና ይሄን ገልብጥልኝ ስለው የሌላው አልበቃ ብሎ እዚ ደሞ መጣ ምናም ብሎ ወደ ሌላ ነገር ሊዞር አይነት ነገር سنመለከተው ሳናስቀዳ ሄድንና እንደሱ አይነት አጋጣሚዎች ሁሌም ባይሆን ሁሉም ጋር ባይሆን በተለይ በዛ ሰዓት ላይ ሊገጥም እንደሚችል ጥርጥር የለውምና ይሄ ማለት ግን እዛ ቦታ ላይ ብቻ አይደለም እኔ ለምሳሌ በተመሳሳይ ቦታ ላይ የተለያዩ እንትኖችን አስተናግጄ አቃለሁ ማለት አድናቆቱን ለመግለጽ መግለጫ ቃል እስኪያጣ ድረስ የተቸገረ ሰው ለምሳሌ በባጃጅ ውስጥ ሄደን ድምጼን ሲሰማ ነው ከሆነች አንድ የአሚኮ ባልደረባይ ጋር አብረን ይሄድን እና ስናወራ ነው እና ቀጥ አርጓት ባጃጇን አቁሞ እንዲህ ጭንቅላቱን እየመታ ከዛ ምን ሆንክ ምናምን ስንለው ከዛ ስልክ ደውሎ ኑ ስሜን ባይፈርስኒ እንትን ውስጥ ነው ኑ ላሳያችሁ ምናምን ብሎ ጠርቶ ይሄን ባህር ዳር ከተማ ይገጥሞኛል አይደል ባህር ዳር ከተማ ደግሞ ያረፍኩበት ሆቴል ሰምተው መተው እንገላለን ያሉኝም ሰዎች አሉ ገብቷል ይሄንን ለማለት ፈልጌ ነው ይሄ ማለት እዚያ ቦታ ጥላቻ አለ እዚህ ቦታ የለም ከማለት ባሻገር እንደ ወቅቱ እንደ ኮንቴክስቱ የሰዎች ስሜት በጣም የሚግልበት ሰዓት ላይ የሚወስዱ ብርምጃ ከብዙሃኑ አንድ አይጠፋም ገባ እሱን በማሰብም ሊሆን ይችላል ነው እሱን ለማለት ነው ከዚያ ውጪ ግን ሳልዘነጋው ከማህበር ጋር ከቁብ ከድር ጋር በተያዛውን ቤት ያለችው ነገር እኛም በኢየሱስ ክርስቶስም ጽዋ እንደምንጠጣ መታሰብ አለበት የኢየሱስ ወዳጅ ስለሆንኩ ነው እኔ ምናምን ማበሬ ሌለኝ የምትለው ነገር በጣም አልተዋጠልኝ እንደዛብያለሁ እንዴት ያለ ነገር ነው ፈልደልኩ ነው ተረጉሞ እኔ አልኩት ማለት እምነት የግል ነው አይደል ሰዎች ተለያየ ነገር ሊያምኑ ይችላሉ በግሌ በቃ ችግር በቅርቡ አይደርስብኝም ብዬ ካመንኩ መፍትሄ መሰለኝ ይሄን እግዚአብሔር ላይ መተማመን ካለኝ አይደል ግን ያኛው ነገር አላጣጥልም ወይም መጥፎ ነው አይደለም እንደውም ቢሳካልኝ ጥሩ ነው ቢሆንልኝ ለስሜነ ብዙ ግሩፕ ኖሮኝ አልችልም እንጂ ማኔጅ ማድረግ ብችል ጥሩ ነው መጥፎ አይደለም አይጎዳኝ ስላልቻልኩ ነው አሁን የምናልፈው እንግዲህ በቀጥታ ከዚህ ከስራቹ ጋር በተገናኘ በርካታ ሰዎች ጋር የመገናኘት እድሉም አለ ያው የሚዲያ ሰዎችም ስለሆናችሁ እንደው በፕሮግራሞቻችሁ ላይ ቀርበው አየር ላይ ቆአለ በኋላ ፕሮግራሙ እንደው ምን ነው ይሄንን እንግዳ እንደው እንግዳ አድርጌ ባላቀረብኩት ብላችሁ መትቆጩበት እስካሁን ከሄዱት ፕሮግራሞች ውስጥ ቤቲ ያንቺ ያው ኤልቲቪ ያለሽ ነው የሚሆነው ስሜነ ዋልታ ላይ እንደዚህ አይነት ገጠመኞች አሉ ወይ ከዚሁ ጋር አያይዛችሁ ደግሞ እስካሁን ድረስ በፍለጋ እሱን እንግዳ ወይም እሷን እንግዳ ለማድረግ በመኳተር ላይ የምትገኙ ሰው ማን ነው የሚለው ነገር እስኪ ደግሞ አንሱልኝ። እኔ ሲጀመር ለህዝቡ ስሜቱን ቀደም ሲል የተነጋገር ነው ሁልጊዜ እኔ ሀሳቤን ሳነሳ ወይም ደግሞ ማነሳቸው ነጥቦች አጠቃላይ ለማህበረሰብ ያላቸውን ፋይዳ እንደ መንግስትም እንደ ሀገርም እንደ ዜጋም በሐላፊነት ውስጥ ሆነ ነገሮችን የምትነክስበት ነው ስለዚህ ሀገርን የመውደድም መገለጫ ነው እና በእንደዚህ አይነት ሁኔታ ውስጥ በነገራችን ላይ ከመምጣታቸው ጀምሮ ብዙ ትርጉም አለው እንግዶችና መተው አንድ ነገር አዋጥተው ሲሄዱ በተሳሳተ መንገድ ውስጥም ቢሆን በዋናነት እኔ በዚህ አይነት ንግግር ውስጥ ሙግት ውስጥ ነጥብ ማስጣል ነጥብ መጣል ምናም ብቻ አይደለም እግረ መንገድህን ምንም ይሁን ምን የሚጣልና የሚያስቆጨኝ
ፕሮግራም የለም ምክንያቱም ሰዎች ከማይፈልጉት ሐሳብ ጋር እንኳን የመኖርን ዴሞክራሲያዊ ሴት የመለማመድ ባህላቸውን ማዳበር የሚችሉት በእንደዚህ አይነት መንገድ ነው ስለዚህ በተናገሩ ቁጥር እየለመዱ ይመጣሉ ዴሞክራሲ ደግሞ ማለት ትልቁ ጉዳይ ከማትፈልገው ሐሳብም ጭምር ጋር የመኖር ባህል ነው አሁን እኛ ሀገር ትልቁም አስቸጋሪው ነገርና ብዙ ጣውረድ ውስጥ እየከተቱን ከሚገኙት ነገሮች አንዱ ሁሉም እንደየስሜቱ የመሆን ጉዳይ ነውና በአሉታዊ መንገድ ይሁን በአወንታዊ መንገድ የሚገለጹ ሐሳቦች እንደ ሀገር አስተዋጽኦአቸው አሁን ላይታይ ይችላል እንጂ በረዘመ የጊዜ ሂደት ውስጥ እንደሱ አይነት ሴት እየተገነባ ስለሚሄድ ብዙ እንትን አይለኝምና ባላቀረብኩት ብዬ ያላስብም ከዚያ ውጪ ፈልገው በመቋተል ላይ የምትገኙ የሚለውን ፈልጌ አጥቻለሁ ዶክተር አብይን ወይም እንዳጣው ወስደዋለሁ ምክንያቱም ያጣውበት ምክንያት ሆን ተብሎ ሊሆን እንደሚችል በሚያስገምት ወይም በኔ መረዳት ውስጥ ምክንያቱም የተለያዩ ፕሮሲጀራል ሆኑ ትክክለኛ እንትኖችን ተከትያለሁ በምንነጋገርበት ጉዳይም ላይ ከዚህ በፊት ይመስለኛል በእኔ አለቆሽ በኩል ነጥቦች ለይተን እንደዚህ የደረሰበት ሁኔታ አለና አጃቢዎቻቸው ብዙ ናቸው ወይም ደግሞ በመከልከል ብቻ የሆነ ነገር ለማትረፍ ይሄ ምንድነው እንደዚህ የከበቧቸው አደርባዮች ማአት ናቸው እዛ ባለቤት ነኝ ባይ በነገራችን ላይ እቺኛውም ንግግሬ እንዳትቆረጥብኝ ፈልጋለሁና በእንደዚህ አይነት ሰዎች ሁኔታ አጥቻቸዋለሁ ግን እየኳንተ እንኳን አይደለም ትቻለሁ ደጋግሜ እንደተናገርኩት መታቀም ይመስለኛል መቆጥርበት በጣም ይጸጽተኝ በምን ቀን ነው እኔ ያን ቃል መጠይቅ ያረኩት ምለው የሰራዊት ፍቅሬን ቃል መጠይቅ ነው በጭራሽ ማድረግ አልነበረብኝ አይ ቲንክ ከ የሆነ ነገር አስተውሽ ነው ማነስ ሊሆን ይችላል ከነበርኩ በአጋጣሚ ደወለልኝ እሱ ነበር ይደውልልኝ የነበረው እና ምናልባት በሰዓቱ ቃል መልሱን ፈልጎ ሊሆን እንደሚችል ገምቻለሁና ግን ከዛ በኋላ ላለማስተላለፍ አልችልም ከኔ ቁጥጥር ይወጣል ባለቤትነቱ በፕሮግራሙና ዘላለምን የሚጸጽተኝ ነው መስለኝ እሱን ፕሮግራም ማስተላለፌና ምናልባት እሱን ከህዝቡ ጋር የሆነ ነገር በሚዲያ ለመክፈትም እንኳን ቢሆን ኖሮ እኔን ያስከፈለኝ ዋጋ አግባብ አልነበረም ብዬ ስለማሰብ በጣም ይጸጽተኛል አልፏል በርግጥ አይደል ያው ስሜቴን ስለጠየቀኝ ነው ግን ብዙ ማብራራት አልፈልግም ወይም ያስፈልገው እኔ እንደ የሚቆጭሻለሁ ይስላልከኝ በጣም የሚቆጭ ያንገበግበኛል ከመቆጨትም አልፌ ያቃጥለኛል መመለስ አልችልም ተምሬበት ግን አልፍ ያለው ሁለተኛው ጥያቄ አይ ቲንክ መትኳትኝበት ያልከው ኦፍ ኮርስ መፈልጋቸው ብዙ እንግዶች አሉኝ በጣም አንገብጋቢ አይሆኑ ይችላሉ ቀድም እንዳልኩት ስሜነ ጋ ሚግተለተሉ ባለስልጣኖች የመንግስት ተቋም መሪዎች ሲግተለተሉ ነው የሚሉት ሳምንት ከሳምንት ያየው ግርም ነው የሚለኝ እኛ ጋ በነበርንበት ጊዜ በምንም አይነት አይደፉም ነበር ወደኛ አይመጡም በቃ አሻይዱም በደብዳቤ ላይ ይጠይቃሉ እንደማመጧቸዋለን ምናምን በምንም አይነት እና እንዳልከው ደጋግሜ እንዳልኩት እሱም እንደሚፈልገው ጠቅላይ ሚኒስትሩን ለማነጋገር ፈልጋለሁ መቼ ይሳካ አላቅም ግን በእርግጥ አሁን ከሚዲያው አለም እንትን እያልኩም ነው ብዙ አክቲቭ አይደለሁም እኔ ግን በህይወቴ ዘመን ውስጥ ላነጋግራቸው መፈልጋቸው እሳቸው አሉ ሳላነጋግራቸው እንዲሁ በቴክስትም በሰውም በአማላጅም ልኬባቸው ማቀው አቶ ለማ መገርሰን ነበረ እሱም አልተሳካልኝም ወደ ሚዲያ የሚመጡ ሰው አይደሉም እሳቸው እንደምታውቀው በጣም ጠፍተዋል እንኳን ከሚዲያ ከነበረባቸው ቦታም የሚታዩ ሰው አይደሉም እና እነዚህ ሰዎች በጣም ለኔ አንገብጋቢ ናቸው በጣም ፈልጋቸዋለሁ አብራቸው ተቀምጬ መጠየቅ መፈልገው ማአትጭቅ ያለ ጥያቄ አለኝ ያው እሱ ጋር የሚግተለተሉት ሰዎች ደግሞ እሱን
የብዙ ጊዜዋ ጥያቄ ስለሆነ ዝም ብሎ ለማንሳት ያለ የሚመስለኝ የመጀመሪያው ነገር ብዙ ጊዜ ሰዎች አሁን የሚመስላቸው የሆነው ጋር አመራሮቹ ሲሄዱ የሆነው ጋር ሳይሄዱ የሚቀርቡበት የራሳቸው የፍረጃ መስፈርት አላቸው ብዬ እኔ አላምንም ግን አንድ የሚያሳምነኝ ነገር አለ ምን አለ መሰለ ለምሳሌ ዋልታ በራሱ ዋልታ የማን ነው የሚለው ጥያቄ ሰዎችን ሊያመጣቸው ይችላል የማን ስለሆነ ብቻ አይደለም የሚመጡት አንዳንድ ጊዜ ከኤዲቶሪያል ፖሊሲ አግባብ ውጪም ያ ቦርዱ ምናምኑ ምዛው አከባቢ አይደል ያለው ከዚያ በኋላ በኔ ፍላጎት እንኳን የተቀረጸ ቢሆን አለቆችን ጫን ብለ ማስቆረጥ የፈለገውንም እኮ መቁረጥ የሚቻለው እንደኔ አይነት ተቋም ላይ ሲኮን እንጂ ከፓርቲና ከመንግስት ውጪ የሆነ ሚዲያ ላይ አንድ የተንፍሶ ከሄደ በኋላ የነቤቲ ፍላጎት ልጅ ወይም የዛ ተቋም ፍላጎት ሊሆን ስለሚችል እሱን ከመደምደም ባሻገር የሚመስለኝና አንድ ሁለተኛ በሌላ መልኩ ደግሞ ብዙ እንትኖች አሉ እኮ ክሬዲቶች አይደለ ለምሳሌ ያው የመንግስትም እንኳን ቢሆን ለምሳሌ ምትሰጣቸው አሁን የኔ አንድ በሳምንት የሚተላለፈ አንድ ፕሮግራም ነው አይደለ ከዚያ በኋላ ደግሞ ብዙ የመንግስት ፍላጎቶችና ብዙ ሊታዩለት የሚገቡ ወይም ደግሞ እንዲታዩለት የሚፈልጋቸው የልማት የመልካም አስተዳደር የመሳሰሉት ስራዎች አሉ ልማቱ ልማት ነው መልካም አስተዳደሩ መልካም አስተዳደር ነው ሾው ነው ምናምን የሚለው የራሳቸው ጉዳይ ነው ማለት ነው ግን እንደሚሉን እዚህ ጋር መልካም አስተዳደር አረጋግጫለሁ እዚህ ጋር ልማት አረጋግጫለሁ እዚህ ጋር ይሄን ገንብቻለሁ ምናምን የምትለውን ሪሶርስ አውጥተ በገዛ ወጪ በገዛ ገንዘብ ፊልድ ድረስ ልከ የ24 ሰዓት ሙሉ የቴሌቪዥን ስርጭት ሽፋን ዋልታ ይችላል እኮ አይደለ ለሱ ደግሞ በሱ ፍላጎት ልክ ደግሞ መገዛትም መተባበርም ያለባቸው ይመስለኛል ለምሳሌ አሁን የነ ከቤቲ አኳያ ሷው ስላነሳቸው የቻሉትን ያህል ብዙ ጊዜ የዜና ሽፋናቸው ከነዚያ ወር ከዜና ምንጮች ካልሆነ በስተቀር በዋልታ ልክ ሪሶርስና መኪና አሰማርተው ከጋምቤላ እስከ ሶማሌ ከድሬዳዋ እስከ ጎንደር ምናምን እንደሱ አይነት የዜና ሽፋን ሊሰጡ የፕሮግራም ሽፋን የዶክመንተሪ ሽፋን ሊሰጡ የሚችሉበት እድልም ተቋማዊም የሰው ሀብቱ ምናምኑም ያለ አይመስለኝም እና ለእንደዚህ አይነቱም ግብረ መልስ ሊሆን ይችላል ከዚያ ባሻገር ደግሞ ያየውትም ነገር አለ አንዳንድ ጊዜ እንደውም አንድ ሰው ምንድነው ያለኝ አረ እንደዚህ ቀደምከን እኮ አሉኝ ብዬ ግለሰቡን ባልናገርም ባህር ዳር ላይ ነውና እዚያው ቁጭ ብለው እነሱ ከስራቸው አንድ ከባድ ሰው ተለፍኩባቸውና እዚያው ሄጄ ኢንተርቪው አረኩትና አየር ላይ ሲውል የነሱ ኤዲቶሪያል ይገመግማል መሰለኝ እንዴት እዚህ ቁጭ ብላችሁ ይሄን ማሰባቃታችሁ ምናምን አይነት ነገርና ከዚያ ያ ሰው ለኔ ግብረ መልሱን ሲነግረኝ ከተላለፈ በኋላ እነሱም እኮ እንደዚህ ያስበው እንደዚህ ያሉኝ እንዴት ቀደምከን የሚል ጥያቄ አነሱልኝ ብዬ ነገርኩት እኔ ቦታዬን አላወቁትም እንጂ እነሱማ ማት ጊዜ አርገውኝ ነበር የመታየት እድሉም የገጠመው እዚህ እኔ ፕሮግራም ላይ ሲቀርብ ነው አንዳንዶቹ ራሳቸውን መለካት የሚፈልጉም አሉ በነገራችን ላይ ብዙም ቻሌንጅ መደረግን በጣም የሚፈልጉ ሰዎችም እንዳሉ መዘንጋት የለበትም የራሳቸውን ክሎትና ምናምን መለካትም እንደገናም ደግሞ በጣም በራሳቸው ኮንፊደንስ ያለ ሰርች ያለው ብለው የሚያስቡ ሰዎችም አሉና እንደዚህ እሱንም ለማብራራት ስለሚያስቡ በሱ መልክ እኔም ጋር ሊመጡ ይችላሉ ከዚያ ባሻገር ብዙ ጊዜ ደግሞ የኛ አለቆች ወይም የዋልታ አለቆች ደግሞ ሊሆኑ የሚችሉት እዚያው አካባቢ ነው ሰንሰለቱ ረጅም ነው ገባ ስለዚህ በፈለገ መንገድ እንትን ትላለ በፈለገ ታገኛለ ከዚያ ውጪ ግን ይሄ ማለት እኔ ምንም ድርሻ የለኝም ማለት አይመስለኝም በሁለት መንገድ ደግሞ እኔ ድርሻ ሊገለጽ ይችላል አንደኛ የሚመጡት ሰዎች በደንብ ክብራቸውን ጠብቄ ምናምን ካልኩ በኋላ መች እንደሚተላለፍ ምን እስከ መጨረሻው ይሄ ምትይዝበት መንገድ አለ አይደል እዛ ጋር እንደዚህ ብንልም በጥሩ እንትን ነው ምን ለያየው እንግዲህ ይሄ ማለት 100% ላይሆን ይችላል
ከዚያ ደግሞ ሌላው ማማራሪ እነሱ ጓደኛ ስለሆነ የኔጋ መምጣታቸው ተነጋግረን አንዳንዴ ደግሞ እንትን ምን አለ አረ ለኤዲቲንግም ደስ አይነት ነገር ስላለ እሱን አንድ ይወስዳሉ። ሌላው ግን ትልቁ ድርሻዬ እኔ ባብዮታይ ዲሞክራሲ ውስጥ ነው ያደኩት። ብዙ ጊዜ ነው ያሳለፍኩት። አለቆቼ እነ በረከት ስሙን ነበሩ፣ አለቆቼ እነ ጌታቸው ረዳ ነበሩ፣ አለቆቼ እነ ዛዲ ጋብራ ነበሩ፣ አለቆቼ እነ ሽመልስ ከማል ነበሩ። እነዚህ ደግሞ አደገኛ ኮሚኒኬተሮች ናቸው፣ ፈላስፎች ናቸው፣ ጠበብቶች ናቸው። የነሱ እውቀት ዛሬ በእኔ ውስጥ አለ። ሰዎችን እንዴት አድርጌ ማሳመን አባብዬ ወደምፈልገው ጉዳይ ማምጣት እንደምችል ከነዚህ ሰዎች ብዙ እውቀት ወስጃለሁ እና ትልቁን ድርሻ ሰዎችን የማሳመን ይሄን የኮሚኒኬሽን ጥበብን ከነሱ ስለወሰድኩኝ የነሱ አሻራ ላይ ያድሮ እንግዲህ እነዚህ አካላት ላይ ተገልጦ ሊሆን ይችላል አይደል? ያኔ በነበረው ሰዓት ላይ እኮ በረከት ተናግሮ ማያጨበጭብ ወይ እንዲህ ሳይል የሚሄድ እነ ሽመልስ ተናግረው ሳይደመጡ ሳይሰሙ ያሉበት ጊዜ አልነበረምና ከነሱ ጋር በራሱ ከነጌታቸው ረዳ ጋር በራሱ መዋል መቆየት የሚፈጥረው ትልቅ አቅምና ክሎት ስለነበር የሱም ውጤት ይመስለኛል ሰዎች እንደዚህ ተቀብለውኝ እንዲመጡ ያደረጋቸው። ከዚያ ውጪ ግን እዚሁ ላይ ለቤቲ እንትን ምለው ከሰራዊት ጋር የተያዘው ላይ ምንድን ነው ያንን ሳቅ እኔ በጣም ማወቅ ፈልጋለሁ። የተቆረጠ ነገር አለ ምንድን እንደዛ ንብላ ስቃ በጣም ብዙ ሰው ነው የተጨነቀው ማለት ኢቨን እኔም እስከዛሬ አውርተንም አልነገረችኝም እና ከፊቱ ያ እንደዛ ሁለታችሁን የሚያደርጋችሁ ሳቅ እኔ ግራ ስለገባኝ እንደው እግረ መንገድ ለምን እዚህ አትቀመጥም? አይ የምር ብዙ ሰዎችም ይመስለኛል ስለሚፈልጉት እንደው ብትነግሪኝ። እሺ ምንድነው ሼክ መሐመድ አላሙዲንን አንስቼ በመታሰራችሁ ቅርበታችሁ ይታወቃልና እሳቸው በመታሰራቸው ምን አክል ተጎዳችሁ የሚለውና ጥያቄው ከዛ የሱ የፊት ሁኔታ ያው የአርቲስት ስለሆነ ይሆናልና የሱ የአይኑ ሁኔታ የፊቱ ሁኔታ ፊት ለፊቱ ስለተቀመጥኩ ጉዳቱን አየሁት ልበል ወይም አለመጎዳቱንም አየሁ ልበል እርግጠኛ አይደለሁም። ብቻ በሰዓቱ ፊቱ ላይ አየሁት ነገር እና ሳቁ በጣም ገፍቶ መጥቶበት ስለነበረ እሱም እኔም አልቻልኩም። ሌላ ምንም ምክንያት የለውም። እሱ ነው ያሳቀኝ። ተናግሬ ነው ተመልሶልኛል። እንግዲህ መግቢያችን ላይም ለማንሳት ሞክረናል እና ከዚህ ከስራችሁ ጋር በተያያዘ የመጣ መውደድም ጥላቻም አብሯል እና እንደው እንደ አንድ ተመልካች የቀድሞ የቤቲን ኤልቲቪ ሾው ስትመለከት ስሜነ እንደው ምን ይሰማል? እንዴት ነው የሚገለጸው? በተመሳሳይ ቤቲም ነፃ ሀሳብን ስትመለከች ከቅርበቱም ከጓደኝነቱም በዘለለ እንደ አንድ ተመልካች እንዴት ነው የምታየው የሚለው ነገር እስኪ ደግሞ እናንሳ። እኔ የራሴን ፕሮግራም ኤዲት ለማድረግ ስለምቀመጥ ሁለቴ ሶስቴ ከዛ መጨረሻው ላይ ለግምገማ ከፕሮግራሙ ኃላፊ ጋርም ስለምቀመጥ እስክጠግብ ስለማየው ደግሜ አላየውም። ግን የእሱን ፕሮግራም በእኔ የእኔ ፕሮግራም ከሚተላለፍበት ሰዓት ላይ ነው የሚተላለፈው የእሱን ፕሮግራም እና ከ30 ደቂቃ በኋላ የለምነት ሰዓት ተኩል አየር ላይ ይውላል። የእሱ 3 ሰዓት ይጀምራል እና ሁሉንም ባይሆንም አይቻለሁ፣ ፕሮግራሞቹን አይቻቸዋለሁ። አያለው የተለያየ ውዝግብ ብዙ የሚነሳበት አይመስለኝም። እሱ ላይ ያናክል መልከ ጥፉ ነው ተብሎም ብዙ ሲተች አላየውም እስከ ዛሬ። ብዙ አያምርም፣ ምን ብዙ ቆንጆ እኮ አይደለም እቴ ሲባል ሰምቼ አላውቅም እና የተለያየ ነገሮች ያሳልፋል። የኔ ፕሮግራም ከሮማታ ጀምሮ እስከ አርብ ጠዋት ድረስ ከፍተኛ የሆነ ውዝግብ ያስተናግዳል። ለዛም ነው ይህ መጽሐፍ እና መጽሐፍም የተነሳውበት ዋናው ጉዳይም የውዝግብ ምንጭ ስለነበረ ነው። ፕሮግራሙ ሰው የተለያየ አስተያየቱን እንዲሰጥ መፈቀድ አለበት። ምክንያቱም እኔ ነኝ ወደ ቤታቸው ሄድኩባቸው በቴሌቪዥን መስኮታቸው ፕሮግራም አለኝ እዩኝ
እና ከሊንግ ላይ ነው በጣም ታዋቂ ኢትዮጵያ ፖለቲካ ውስጥ ትልቅ አሻራ ያስቀመጡ ሰዎችን ወይም እንቅስቃሴ የፈጠሩ ሰዎችን ይዤ ቤታቸው የገባውባቸው ነኝ ስለዚህ አስተያየት ለመስጠት ፍቃድ አላቸው ሙሉ መብት አላቸው ፍቃድ አላቸው በዛ እንትን ብዙ ያናክል የሚሰማኝ ምናምን አይደለም እኔ ነኝ የሄድኩባቸው እንዳልኩ ባልሄድባቸው በዛ ድረስ ላይቆጡ ይችላሉ በቴሌቪዥን ባልመጣባቸው በዛ ደረጃ አስተያየት ላይሰጡ ይችላሉ ሁሉም አስተያየት ትቀበያለሽ አልቀበልም አልሰማም አልቀበልም ግን ገምቢውን ብቻ ነው ደግሞ በጣም እኔንም ያደንቅና የሚያንቆርጳጳሰውን ብቻ ነው ደግሞ የምቀበለው ለለም አልችልም ለምሳሌ እኔ አሁን በኔ ላይ የሚቀለዱ ቀልዶች በጣም ወዳቸው ነበር በጣም ካዝናናሽ ከመአትረፉ ማአት ኮ ነው በእውነት ማአት በቃ በጣም አሸንኮ ነው በኔ ላይ ከሮማታ ጀምሮ የሚቀርቡ ቀልዶች ትችቶች በቃ ፍንድት የሚያርጉኝ የሚያዝናኑኝ ለኔ ደስታ የሳቅ ምንጭ የሚሆኑልኝ በማብራዊ ድረገጽ ላይ የሚተላለፉት ግን አግባብ ያለው ነው ደግሞ በዚህ መንገድ ትችቶችን አልቀበልም ይሄ ከኔ ቁጥጥር ውጪ የሆነ ነውና ብዬ ደግሞ ሐሳብ የሰጠውባቸው አሉና የሱን ፕሮግራም አይቻለሁ ያልወደድኳቸው ፕሮግራሞች አሉ ወደ በኋላ ላይ ምናልባት ተናገር ይሆናል ደስ ያላሉኝ ለኔ በዚህ መንገድ ባይሆን እዚሁ ላይ እናንሳችሁና አይ እንደደፈውና ወደ በኋላ ብታነሳው ይሻላል አጠቃልላለሁ በጣም ያልወደድኳቸው ግን እኔ ደስ ያላሉኝ ፕሮግራሞች ግን አሉ። አሁን እሷ የገለጸቻቸው ነገሮች አሉ። ሰዎች ሲናደዱ በተለያየ መልኩ ስሜታቸውን ሊገልጹ ይችላሉ። ለምሳሌ አሁን እሷ እንዳለችው ከዚህ ከአካላዊ ጉዳይ ጋር ከፊዚካል የሆኑ ጉዳዮች ጋር በተያያዘ ብዙ ጊዜ እሷ ላይ የሚነሱባት ምናምን ነገሮች ሊኖሩ ይችላሉ። አንዳንዶቹ ራስዋን አንስታን ራስዋ ስላነሳች የመጣባትን ራስዋም መቀበል ያለባት ይመስለኛል ማለት አሁን ከዚህ ከመልክ ከመናም ጋር የተያዘ ያነሳችው ነገር አለ እኔ በራሴ ተማመናለሁ ግን አደባባይ ወጥቼ ቆንጆ ነኝ ብዬ አልተናገርኩም ስለዚህ እሷ ምናልባት እሱን ከመናገሯ ጋር ተያይዞ የመጣ ሊሆን ይችላል ወይም ከፕሮግራሞቹ ጋር ተያይዞ ነው እንዲህ አይነት ውግዘት እሱን መመርመር ይጠበቅባታል ግን ደግሞ ሊገርምም አይገባም ለምን መሰለ አሁን አይደለም በጣም ይቅርታ አድርገኝ ስላቋረጥኩ እኔ እኮ ለዛ መልስ የሰጠሁት የራሴን የውበቴ የራሴ ውበት አድናቂ እንደሆንኩ እና ይሄ በአለም አቀፍ ውበቶች አሉ አይደለ በግልክ ነሽ እኮ አንቺ እኔ ለሌ ፈለኩትን እኮ ለጨርስና እንትን ገባኛ አንተ እኮ ስላሳትከው ነው እኔ የተናገርኩበት ምክንያት እኔ ሁሉ ጊዜ ሮብ ማታ ላይ መተቸው ፕሮግራሙ ማአት ጸጾች አሉበት በጣም ብዙ ጸጾች አሉበት ግን እሱን ሳይሆን በጣም እቺ አስቀያሚ እኮ ብዙ እኮ አታምርም የሚል ትችት እኔ አልቀበልም ይሄ እንደ ትችት ከሆነ ደግሞ እኔ ራሴን በእናንተ በመትሉ መንገድ አለ ራሴን ማየው ዓለም ስለውበት ምንድነው ያለው መረዳት በዓለም በአፍሪካ ደረጃ ያው መቀመጫ ጦት ምናምን እንደሚወደድ ግልጽ ነው ምናልባት እሱን እንግዲህ በዛ መንገድ ተለክቼ ከሆነ ዓለም የሚባለው ግን አዎ ዓለም የሚባለው ግን በተለይ ዌስተርኑ የሚቀበለው የውበት ጉዳዮች ላይ ብዙ ባንነጋገር ጥሩ ነው ማዳቀይ መሰራቹ ያለምን የቁንጅና እንትን ስለዚህ ይሄ አግባብ የሆነት ይችላል በነገራችን ላይ አስቀያሚም ቢሆን ምንም ማንንም ሰው አይመረከተውም እኔም ራሴ አልችልም ምንም ነገር ማረግ እኔ የተናገርኩት ትችቱ ከዚህ መንገድ ሊሆን አይገባም የሚል ነው እንጂ እኔ ራሴ በተናገርኩት እሱን አይደለም እኔ እሱን ልፈልጌ ነው ኤኒዌይ ልትሆና እሱን ቀደም ሲል አንስተነው ነበር በሌላ መንገድ ልግለጸው አይውል አሁን ምን መሰለ አሁን እኔና ቤቲ ጋዜጠኛ ነኝ ጋዜጠኛ ነን እና እንደ ጋዜጠኛ ምንም ይሁን ምን ከየትም ይምጣ ከየት ዞሮ ዞሮ በሙያችን ዋናው ነገር ሀገርን ማገልገል ነው ስለዚህ የኛ ማረጋጋጫው ሀገራችን ስትሳሳት እያየን ዝም ከመማለት ይልቅ ደፍረን መናገር በመቻላችን መገለጽ አለበት ስትሳሳት እያየን ዝም በመማለት ከመናገኘው ጊዜያዊ ሰላም ይልቅ ተናግረን የሚቀርብንን
የሚቀርብብንን ነቀፌታ ለመቀበል መዘጋጀት መቻል አለብን። ምክንያቱም ዘላቂ ሰላም ሊመጣ የሚችለው እኛ ስተቷን ነቅሰን ስናወጣ ነው። እሷን በተመሳሳይ ሐሳባችንን ሰምታ አድምጣ ደግሞ መልስ ስትሰጠን መሆን መቻል አለበት። እንደዚህ ድፍን አገሩ ስሜትና ቁጣ በነገሰ ሰዓት ላይ በነገራችን ላይ እንደኔና እንደሱ አይነት ሰው ተነስተው ያን ስተት ለመናገር በሚሞክርበት ጊዜ ቃላችን ኮሶ ነው። ሰው ቃላችን አይደለም እኮ አካላዊ ምናምን ውስጥም ድረስ ገብቶ የሆነን ጥፍጣፊ እንትኑን አንተ ላይ ለመጨረስ የሚሞክር አካል አለ። ይሄን አስጨረሰ ስሜቱን እየገራህ ቀደም ሲል ያልኩት ዲሞክራሲያዊ ሴትን ከሚጠላው ሐሳብም ጋር ጭምር እየኖረው እንዲለማመደው ማድረግ የኛ ኃላፊነት ነው። ያም ተባለ ያ አንዳንዶቹ በነገራችን ላይ እኔ ምረዳበት መንገድ የኛን ጓደኞች ሊሆኑ ይችላሉ። እንደዚህ አሁን ምን ላይ የህዝቡ ነው ይሄ በተለይ በኮሜንት ደረጃ የምታየውን አስተያየት ይዘህ ለመወሰን በጣም ያስቸግራል። ምክንያቱም በተለያየ መልኩ የተለያየ ስሜት ያለው አለ። አሁን ዝም ብሎ አንዳንድ ነገሮችን እናገር መታበይ ሊሆን እንዳደርግብን ስለምሰጋ እንጂ ነው ወይ የሰው ነው ወይ ያ ስሜት ራሱን የቻለ የተደራጀ ኃይል አለ። በእርግጠኝነት ከኔም ቤት ከቤቲም ቤት እንደዚህ አይነት አካላቶች አሉና እንደሱ አይነት ስሜቶችን እንትናል። እኔ እንደውም አንዳንድ ጊዜ ለቤቲ ራሱ እሷ ማየት አትወድም ወይ ፌስቡክ የላትም ነበር ያኔ በሰዓቱ ይመስለኛል። አሁን ነው እንደውም መጠቀም የጀመረች እና አንዳንዶቹን እንደውም ሳይ መልስላታለሁ እና እንደውም ለእሷ ላይ የሚመጡ ኮሜንቶች ይመስሉኛል በቃ ቢያበረቷት እንጂ ምልህ በቃ እኮ ሰው በአንተ ሀሳብ ተጥሎሏል። ግን አሁን ይሄን ማለት ደግሞ ይህንን የሚዘገደል ላለመግባት ዘመቻም እኮ የሚከፍቱባት ወይም ደግሞ ዘመቻ የሚመስል እንደውም እኔ አንዳንድ የምሰጠውን መልስ ነው ማልወደው። ምክንያቱም እዚሁ ወይ አጠገብ ቁጭ ያለው ሰው ነው የዛ ሀሳብ ምንጭ ይሆንና በጣም ያማስለዋል እንትኑ እና እንደሱ አይነት አጋጣሚዎች ይኖራሉ። እኔም ጋር በተመሳሳይ ያው ነው። በተለይ ያው እንዳልኩ ነው የቅድሙ ይሄ ከዘረኝነት ጋር የተያዘው በዚያ በዚህ የመፈረጁ ነገር አለና፣ ግን ከሁሉም በላይ ደስ የሚለኝ ያልፈረጀኝ ብሄር ወይም ያልፈረጀኝ የሆነ አካል ምናምን ስለሌለ እንግዲህ እኔ ሁሉንም መሆን ስለማልችል ትክክለኛው ቦታ ላይ ነኝ ያለሁት። ትክክለኛውን የጋዜጠኝነት ሚና ነው እየተጫወትኩ የምገኘው ብዬ ለማረጋገጥ ያስቻለኝ ነገር ቢኖር አሁን በተለያየ መልክ ተደራጅተናል የሚሉ በብሔርም ይሁን በምናምን በዜግነት የተሰለፉ የፖለቲካ ኃይሎችና ደጋፊዎቻቸው ሁላቸውም በየተራ የገሌ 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 አድርገውኝ ያውቃሉ። ስለዚህ እኔ ደግሞ ሁሉንም መሆን አልችልም። ሊያረጉኝ የሚፈልጉ አካላት እንኳ ቢኖሩና እኔ ብስማማ የአንዳቸው እንጂ የብዙ ጌቶች ምንድን ነው የሚባለው ሎሌ መሆን አይቻልም አይደል? ስለዚህ በዚያ ደረጃ የሚፈርጁ አስተያየቶች ትክክለኛው ቦታ ላይ መሆኔን ያረጋግጣሉ። ከዚያ ውጪ የማረሳው ዝም ብሎ ደስ የሚለኝ ኮሜንት አይደለም የመጣልኝ አስተያየት እንትናን ምንድን ነው ዮሐንስ ከዮሐንስ ቦያለው ጋር ቃለ ምልልስ ሰርቼ ባህር ዳር ከተመለስኩ በኋላ አየር ላይ ሊውል እንደ ነገ ስፖቱ ይለቀቅ አይደለ? ከዛ እሱን ሰምተው ይመስለኛል ያን ጊዜ አየር ላይ ሲውል ባህር ዳር አካባቢ ላይ ከተማው ላይ እንትን የለም መብራት አልነበረም እና ከዛ እንደዚህ የእግር ኳስ ጨዋታ የሚያስተላልፍ ዲኤስቲቪ ቤት የለም። ዛሬ ቦያለውና ባይፈርስ ይገጥማሉ ከሶስት ሰዓት ጀምሮ እናስተላልፋለን የሚል እንትን ስክሪንሾት አድርገው ምናምን ልከውልኝ እንዲህ ነገር ተመችቶኛል። እሱን አስታውሳለሁ። ከዚያ ውጪ የቤቲን ፕሮግራሞች በተመለከተ እከታተላለሁ። አንዳንዶቹን አልከታተልም ብትልም እማትችላቸዋሉ። ምክንያቱም ተመሳሳይ አይነት ሰዎች በሚሆኑበት ጊዜ ምን ነበር የኔ እጥረት፣ ምን ነበር የኔ ድክመት፣ ምንስ ነበር ያልጠየቅኩትና አንዳንዶቹ ደግሞ ተመሳሳዮቹ ጥያቄዎች ላይ እሷ የጠየቀችበትን አንግል እሱ የመለሰበትን አንግል ምናልባት ሶስተኛ ዙር ያን ሰውዬ ባገኘው ከዚያ ላይ ስለሆነ መማር የምችለው በሱ ምክንያት። በሁለተኝነት ደግሞ እንዳለችው ሰዓቶቹ እንትን ይላሉና ብዙ አንዳችሁ አትለውጡም ወይ ምናምን እያለ እንትን የሚላለ አንዴ እንደውም በጣም አስቸጋሪ የነበረው ትዝ የሚለኝ እኔ ጋር ጀዋር ሆኖ አንቺ ጋር ልደቱ ሆኖ ይሁን እንደዚህ